ዴሞክራሲ በተግባር በመጪው ግንቦት ወር ለሚደረገው ሀገራዊ ምርጫ መራጩም ሆነ ተመራጩም ከስጋት ነፃ እንዲሆኑና የዜጎች ደህንነት እንዲጠበቅ በኢትዮጵያ የሚገኙ የጸጥታ ኃይሎች ገዥውና ተቃዋሚ ፓርቲውን ሳይለዩ ሰላምና ደህንነት የማስጠበቅ ስራ ለመስራት ከወዲሁ መዘጋጀት እንደሚገባቸው የአሜሪካ ድምጽ ያነጋገራቸው የፖለቲካ ፓርቲዎች ገልጸዋል። ምርጫ ቦርድ በበኩሉ ጸጥታን አስመልክቶ የተወሰነ ጥናት አስጠንቶ ለፓርቲዎች እንዲደርስ ማድረጉንና ለመንግስት ደግሞ የምርጫ ጸጥታን አስመልክቶ በልዩ ሁኔታ እንዲሰራ ማቅረቡን አስታውቋል። የፖለቲካ ፓርቲዎች ምርጫ ቦርድ መከላከያ የፌደራል ፖሊስ ኃላፊዎች የሰጧቸው አስተያየቶች የተካተቱበት ዘገባ እንደሚከተል ይቀርባል። ኢትዮጵያ ውስጥ የሚካሄደው ምርጫ ሰላምና አንድነትን የሚያመጣ ልማት የሚካሄድባት ሀገርና በሀገሪቱ ውስጥ የተረጋጋ ሁሉም የሚሳተፍበት የኢኮኖሚ ስርዓት ይፈጥራል የሚል እምነት እንደነበራቸው ይህ እምነታቸው ደግሞ አሁን እንደተሸረሸረባቸው የሚናገሩት የኦሮሞ ፌደራላዊ ኮንግረስ ምክትል ሊቀመንበር አቶ ሙላቱ ከመቹ ናቸው። ኢትዮጵያ በተለያየ አቅጣጫ ከፍተኛ ችግር ላይ መሆኗ የመጪውን ምርጫ ሰላማዊነት ስጋት ውስጥ ከቶታል የሚለው የፓርቲያቸው እምነት መሆኑንም ይናገራሉ። ምርጫው ታማኝነት ያለውና ህዝብ የሚሳተፍበት ምርጫ ለማድረግ ምርጫ ሜዳው ነፃ መሆን አለበት። ይሄ እስካሁን ድረስ አልሆነም። ስለዚህ ምርጫ ቢደረግ አሁን ባለው ሲቹዌሽን የተረጋጋና ሰላም ያለበት ምርጫ ይደረጋል ብለን አናምንም። አቶ ሙላቱ አሁን ባለው ሁኔታ ምርጫ ቢደረግ ሀገሪቷ ከዚህ ቀደም በመርጫ ጉዳይ ያሳለፈችውን እንድትደግም ያደርጋታል የሚል እምነት አላቸው። 2007 ላይ የነበረ ምርጫ አካሄድ አድርገን ከዛ በኋላ 2008 ላይ ህዝባችን መንግስትን መቃወም እንደጀመረና የ2010 መንግስት እንደገና የኢህአዴግ መንግስት ወርቆ የለውጥ የተደረገው አይነት የሚመጣ ይመስለኛል። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ የህዝብ ግንኙነት ኃላፊ አቶ ናትናኤል ፈለቅ በበኩላቸው ቀጣዩ ምርጫ ነጻ፣ ፍትሃዊና ዲሞክራሲያዊ ነው ለመባል ከሚያስችሉት ሁኔታዎች አንዱ ዜጎች ያለምንም ፍርሃት ደህንነታቸው ተጠብቆ በምርጫው ላይ በነጻነት ፍላጎታቸውን ማሳየት መቻላቸው እንደሆነ ይናገራሉ። ከዚሁ ጎን ለጎን ደግሞ ፖለቲካ ፓርቲዎችም በሁሉም ጫ በሚካሄድባቸው አካባቢዎች በነጻነት ተንቀሳቅሰው አቋሞቻቸውን ማስረዳት መቻላቸውና ከህብረተሰቡ ጋር መነጋገር መቻላቸው ምርጫውን ነጻና ፍትሃዊ ወይም ዲሞክራሲያዊ ከሚያደርጉት ግብአቶች መካከል ወሳኞቹ ናቸው። ይህንን ለማድረግ እንግዲህ በሀገራችን ያለው የጸጥታ ሁኔታ አስተማማኝ ደረጃ ላይ መድረሱ በጣም አስፈላጊ ነገር ነው። ከዚህ አንጻር ጥርጣሬ ውስጥ የሚከተን ነገር አለ ይላሉ። የመንግስት የጸጥታ መዋቅሮች ችግሮችን አስቀድመው መተንበይና ራሳቸውን በዛ ልክ አዘጋጅተው ችግሮች ከመፈጠራቸው በፊት የመከላከል እርምጃ የመውሰድ አቅማቸው ላይ ክፍተት እያስተዋልን ነው። ከዚያም በኋላ ደግሞ ችግሮች ተከስተው በሚገኙበት ጊዜ የፈጥኖ እርምጃ ወስደው ሊያደርሱ የሚችሉትን ጉዳት ከመቀነስ አንጻር ክፍተት እንዳለ እያስተዋልን ነው እና ይሄ ነገር በቶሎ ሊስተካከል ይገባዋል፣ አፋጣኝ እርምጃ ይፈልጋል ብለን እናምናለን። የአማራ ብሔራዊ ንቅናቄ አብን ምክትል ሊቀመንበር አቶ ዩሱፍ ኢብራሂም ፓርቲያቸው ወደ ምርጫ ከመግባቱ በፊት ግምገማ እንደነበረው ያስታውሳሉ። የኢትዮጵያ ፖለቲካ ጥልቅ የሆነ ችግር የነበረበት ምስቅልቅል ውስጥ የከረመ ረጅም ዘመናትን ያስቆጠረ እንደመሆኑ መጠን ወደ ምርጫ ፖለቲካ ከመግባታችን በፊት ሰፊ ሀገራዊ ስራዎች መሰራት አለባቸው የሚል አቋም ነበረ። ትርክት ለውጥ መደረግ አለበት፣ የህገ መንግስት አሜንድመንት፣ የመዋቅር ፍተሻ፣ የሰላም ማስከበር፣ ዘላቂ የሆነ የፍትህና የዲሞክራሲ መደላድሎች መሰራት አለባቸው የሚል አቋም ነበረን። በተለያዩ ምክንያቶች ይህ ሊሳካ አልቻለም። በአብን በኩል ገና ካሁኑ ችግር እየገጠማቸው መሆኑን ገልጸው ከምርጫው ባሻገርም ሀገሪቱ የጸጥታ ችግር አደጋ ተጋርጦባታል ይላሉ። በርካታ የሀገሪቱ ክፍል እንኳን ልዩ ለሆነው ለምርጫ ፖለቲካ አመች ሊሆን ይቅርና ለዜጎች በሰላማዊ መንገድ ተንቀሳቅሰው በህይወት ለመኖር ጭምር ዋስትና ያጡበት ሁኔታ ነው ያለው። ምርጫው ውስጥ አሁን እኛ እየገባ ነው ያለ ነው እስኬጁሉ ከወጣና በሀገር ደረጃ ከተወሰነ ወደፊት ለሚደረገው ለአስጨራሽና ጠንካራ ትግል መነሻ የሚሆን በጎ ኃይል ለማሰባሰብ ያክል ብቻ ነው። የኢትዮጵያ ብሔራዊ ምርጫ ቦርድ ኮሚኒኬሽን ጉዳዮች ኃላፊ ወይዘሪት ሶሊያና ሽመልስ ቦርዱ የምርጫውን የጊዜ ሰሌዳ ከማውጣቱ በፊት ከፖለቲካ ፓርቲዎች ጋር ምክክሮች ማድረጉን አስታውሰው ያን ጊዜ የሀገሪቱ የጸጥታ ሁኔታ ለሁሉም ወገን አስቸጋሪ አይሆንም ወይ የሚል ጥያቄ ከፖለቲካ ፓርቲዎች ተነስቶ እንደነበር ገልጸዋል።
መንግስት ሀገሪቷ ውስጥ ያለ የጸጥታ ችግር እንዳለ ምርጫ ቦርድን አይመለከትም። የሚመለከተው መንግስት ሆኖ ነገር ግን ወደ ምርጫ የጸጥታ ችግርነት ወይም ከምርጫ ጋር የተገናኘ የማስተጓጎል ሂደቱን አፌክት የማድረግ ሁኔታ ያለባቸው የሚኖርባቸው ሁኔታዎች የት እና ምን አይነት ናቸው የሚለውን እኛ ያደረግነውን ጥናት በሱ ላይ መሰረት አድርገን ደግሞ እንዴት አድርገን ቀድመን የጸጥታ ችግሮች የሚፈጠሩበት ቦታዎች ላይ ከምርጫ ጋር የተገናኙ ችግሮች ካሉ እንዴት መረጃ እንደሚደርስን እሱ ደግሞ በነዛ መረጃዎች መሰረት አድርጎ ደግሞ እነማን አካላትን እንዴት አድርገን አናግረን የነዚህ ችግሮች መፍታት አለብን የሚል የምርጫ ጸጥታን አስመልክቶ የተወሰነ የራሳችን የሆነ ጥናት አሰስመንት ነው። የእሱን ውጤት ለፖለቲካ ፓርቲዎች በወቅቱ አቅርበን ነበር እና በፓርቲዎች በኩል የተነሳ የነበረው ቦርዱ ይህን ዝግጅት ማድረጉ ጥሩ ነው፣ ነገር ግን በቂ ላይሆን ይችላል እና እነዚህ በሚሆንበት ወቅት እንዴት ታደርጋላችሁ የሚል ሀሳብ ተነስቶ ይህንን የፓርቲዎቹን ስጋትና አስተያየት መሰረት አድርገው በመንግስት በኩል የምርጫ ሁኔታ በልዩ መልኩ እንዲሰራ እንዲደረግ ቦርዱ አጠንክሮ መግፋቱን ይናገራሉ። ምክንያቱም የሌሎች የጸጥታ እቅዶች ሀገሪቷ ውስጥ ይኖራሉ፣ የተለያዩ ጸጥታ ተቋማት ያላቸው የሚሰሯቸው። ነገር ግን ምርጫ ደግሞ አንድ ጊዜ በሁሉም ቦታ የሚደረግ ስለሆነ ትንሽ ሰብሰብ ያለ ኮምፕሬንድድ የሆነ እቅድ ያስፈልገዋል። ስለዚህ በዚህ እቅድ መሰረት የምርጫ የጸጥታ እቅዱን እንዲያዘጋጅና እዛ ውስጥም ደግሞ እኛ የምርጫን አስመልክቶ ምክንያቱም ምርጫ የቴክኒክ የሆኑ ጉዳዮች አሉት አካላት የማያውቋቸው ምርጫ ቦርድ ብቻ የሚያውቃቸው በሙያው የተነሳ ቴክኒካል ተቋም ስለሆነ የሚያውቃቸው አሉ። ስለዚህ እነሱን አስመልክተን በእኛ በኩል ግብአት እንሰጣለን የሚል ሀሳብ አንስተን መንግስት በኩል ያው የጸጥታ ታስክ ፎርስ እና የጸጥታ እቅድ አዘጋጅቶ የተለያዩ ይዞች ተደርጓል። ቦርዱም ተሳትፎበታል። በዚህ ታስክ ፎርስ ውስጥ ረቡ የጸጥታ እቅዶች ላይም ደግሞ ከምርጫ አንጻር መገባት ያለባቸው ነገሮች ጊዜዎች ደግሞ በተለይ በዚህ ጊዜ ላይ ምን ይደረጋል፣ በዚህ ጊዜ ላይ ምን ይደረጋል የሚለውን ከሰሌዳውም አንጻር ለማየት እየሞከር ነው። ተስፋ የምናደርገው የምርጫ ጸጥታ እቅድ መንግስት በኩል እየተዘጋጀ ያለው እና እኛ የምንሳተፍንበት እና ግብአት እየሰጠንበት ያለ ነው ውጤታማ ሆኖ ምርጫውን በጣም አስቸጋሪ በሆነ መልኩ ሲግኒፊካንት በሆነ መልኩ አፌክት የሚያደርግ የጸጥታ ችግር ሳይኖርብን እናስፈጽማለን ብለን ነው እንግዲህ። የፌዴራል ፖሊስ ኮሚሽን ኮሚኒኬሽን ዳይሬክተር አቶ ጀላን አብዲ በበኩላቸው ስድስተኛውን ሀገራዊ ምርጫ በሰላም ተጀምሮ እንዲጠናቀቅ በሀገር አቀፍ ደረጃ ከሁሉም ክልሎች ጋር በመቀናጀት መሪ እቅድ መዘጋጀቱንና ይህ እቅድም በዛሬ ዕለት መጽደቁን ያስረዳሉ። ምርጫውን ሰላማዊ ለማድረግ በቁርጠኝነት ፖሊስ በሁሉም ክልል ላይ የሚሰራ መሆኑን በመግባባት ነው ዛሬ የተካሄደው ውይይት። አሰራራችን አሁን ከክልሎች ጋር በጣም በተጠናከረና በተዋህደና በተቀናጀ አኳኋን ነው እየተሰራ ያለው። ሁሉም የጸጥታ ስራ በዚህ ሁኔታ በተቀናጀ በተዋህደ ሁኔታ ከነሱ ጋር በመነጋገር በመመካከር በውይይቶች በእቅዶች አፈጻጸሞች ሁሉ እየተመካከርን አብረን የምንሰራና ዛሬም ይሄ መሪ እቅዱ የወጣው በፌዴራል ፖሊስ ኮሚሽን ነው። ይሄ መሪ እቅድ ለሁሉም እንደ ሀገር ተሰራይቶ በዚህ መልኩ ሁሉም በየክልሉ ይሄንን ይይዝና በእውቀት ላይ የተመሰረተ ስራ ለመስራት እንዲችል የተዘጋጀውን መሪ እቅድ እስከ አባላት ጭምር እያንዳንዱ አባል ይሄን ሁኔታ ተገንዝቦ በእውቀት ላይ የተመሰረተ ፖሊሳዊ ስራ እንዲሰራ ይደረጋል። ስለዚህ የኦፌኮ ምክትል ሊቀመንበር አቶ ሙላቱ ገመቹ የታሰሩ የፓርቲው አባሎች እስከ ታች ድረስ ካልተፈቱ፣ የፖለቲካ ምህዳሩ ካልሰፋና ምርጫውን ለማስፈጸም ዴሞክራሲያዊ የሆኑ ድርጅቶች ካልተፈጠሩ፣ እንዲሁም ለምርጫው አመቺ የሚሆን ሜዳ ካልተመቻቸ በአጠቃላይ ፓርቲያቸው በምርጫው ለመሳተፍ እንደሚቸገር ገልጸው የጸጥታውም ሁኔታ ቢሆን ብቻውን የተሻለ ይሆናል ብለው አያምኑም። ከእንግዲህ ወዲህ ገና የጸጥታ ኃይሉን ሁሉ እናደራጅተን ምርጫውን እናከናውናለን ማለት እኔ የማይመስል ነው። ከተቋቋመም ሌሎቹን አድሎ ልክ የገዢውን ፓርቲ ብቻ ሰላም አስጠብቆ ምርጫ የሚካሄድበት ይሆናል እንጂ የሌሎቹን ተሳታፊነት የሚያረጋግጥ የአማራ ብሔራዊ ንቅናቄ አብን ምክትል ሊቀመንበር አቶ ዩሱፍ ኢብራሂም ስጋታቸው ከፍተኛ ቢሆንም ምክረ ሀሳብ አላቸው። እጅግ በጣም ውስብስብ ነው፣ ግን አሁንም እንደ ሪኮመንዴሽን ነው ማቅረብ የሚቻለው። መንግስት የሰብአዊ መብት ጥሰቶች ሲፈጸሙ እስካሁን ተመልካች ነው የነበረው፣ ታዳሚ ነው የነበረው። መዋቅሩም እንደዛው በተለያዩ ቦታዎች ኦሮሚያ ላይ፣ ቤኒሻንጉል ላይ። ከዛም ማለት ይላል የመንግስት መዋቅሩ እኮ ጥቃት ላይ በቀጥታ ተሳታፊ ሆኖ ተይዟል እስከ ሚኒስትር ደረጃ ያላቸው እና ያን ያክል ተስፋ ያለው ነገር አይደለም። ዞሮ ዞሮ ግን ደግሞ ሁሉም ዩኒፎርምሊ ችግሮቹ በሀገሪቱ ውስጥ ስለሌሉ አንዳንድ ቦታዎች ላይ የተሻለ ነገር አለ። መንግስት የተለየ ዝግጅትና ቁርጠኝነት ማሳየት አለበት የሚል የኢዜማው አቶ ናትናኤል ደግሞ ሀገራዊ ምርጫው መራጩም ሆነ ተመራጩ ከስጋት ነጻ እንዲሆኑና
የዜጎች ደህንነት እንዲጠበቅ የጸጥታ ኃይሎች ገዥውንና ተቃዋሚ ፓርቲውን ሳይለዩ ሰላምና ደህንነት የማስጠበቅ ስራ ለመስራት መዘጋጀት አለባቸው ይላሉ። ገለልተኛ በሆነ መልኩ ሁሉንም የፖለቲካ ኃይሎች ያለምንም አድሩ ማስተናገድ አለባቸው እና የፖለቲካ ተፎካካሪ ፖለቲካ ፓርቲዎች እኩል እድል ነው ማግኘት ያለባቸው። ከነዚህ ተቋማት ጋር ባላቸው ግንኙነትም ተገልጠው ገለልተኛነት ነው የትኛውንም የተለየ እድል ሳይሰጠው ወይንም ደግሞ የተለየ የሚከለከለው ነገር ሳይኖር ሁሉንም እኩል ማስተናገድ አለባቸው ብለን ነው የምንጠብቀው። የኢትዮጵያ ብሔራዊ ምርጫ ቦርድ እንግዲህ ዋነኛው የዚህ ባለድርሻ አካል ስለሆነ ከፖለቲካ ፓርቲዎችም ጋር ከመንግስት ጋር ከጸጥታ ኃይሎችም ጋር ኮኦርዲኔት በማድረግ ስራዎችን በማቀናጀት የሚፈጠሩ ችግሮችን ቶሎ መፍታት እና ደግሞ ጥሩ የግንኙነት መስመር በመዘርጋት በጋራ ችግሮች የሚፈቱበትን መድረክ ቶሎ ማመቻቸት እና ችግሮችን ቶሎ መፍታት ይጠበቅበታል። የዜጎች ደህንነት ያው ምርጫ ቢኖርም ባይኖርም ሁልጊዜ መጠበቅ ያለበት ነገር ነው። አሁን ደግሞ ምርጫ ከመድረሱ ጋር ተያይዞ በበለጠ ንቃትና በበለጠ ኃላፊነት ስራቸውን ሊወጡ ይገባል ብለን ነው የምንጠብቀው። የፌዴራል ፖሊሱ አቶ ጀላን በአጠቃላይ ጸጥታውን በተመለከተ በቅንጅት እየተሰራ መሆኑን ይናገራሉ። ምርጫ ቦርድ ባስቀመጠው ጊዜና ሁኔታ ነው የሚገደው። ብቻችንን አንሰራም። ይህን ስንሰራ ከምርጫ ቦርድና ከሌሎች መንግስት አካላት ጋር በመሆን ነው። እንግዲህ ፖሊስ አብዛኛው ነገር ከምርጫ ቦርዱ ጋር ነው የሚሰራው። እዛ አካባቢ ምን ይሰራል እነሱ በሚሰጡት አቅጣጫ የሚሆን ይሆናል። የኮማንድ ፖስት ውስጥ ያሉ አካባቢዎች ወደ አሉ እንዳልሽው ቅድም ለምሳሌ ችግር የነበረባቸው ቦታዎች አሉ። ከዚህ በፊት ግጭቶች የነበሩበት አካባቢ ኮማንድ ፖስት ስር የነበሩ አሉ። እነሱ ኮማንድ ፖስት ስለሚመራ በዛ በኩል መረጃውን ወደፊት በዛ በኩል ነው የሚታገኙት። ቅንጅቱ መከላከያ ሰራዊትን የጨመረ ሲሆን የመከላከያ ኢንዶክትሪኔሽንስ ዋና ዳይሬክተር ሜጀር ጀነራል መሐመድ ተሰማ በምርጫው ሰላማዊ ሂደት እንዲኖር የተቻለ ሁሉ ይደረጋል ብለዋል። የኢፌዴሪ መከላከያ ሰራዊት እንደሚታወቀው የሀገርን ሉዓላዊነትና የሕዝብን ደህንነት በኃይል አደጋ ላይ የሚጥል ማንኛውንም ጥቃት የመመከትና ሀገርን ማስከበር ስራ ነው። ለዚህ ስራ ደግሞ ማንኛውንም መስዋዕትነት እየከፈለ የሀገር ሉዓላዊነት እያስከበረ ይገኛል። አሁን ላይ የወንጀለኞችን የማደን ዘመቻው በፌዴራል ፖሊስ እና በመከላከያ ተጠናክሮ የቀጠለ ሲሆን በማንኛውም የሀገሪቱ አካባቢ የሚፈጠረው የጸጥታ ችግር በአግባቡ እየመከተ ሰላምን እያረጋገጠ ያለበት ሂደት ነው። ስለዚህ የ2013 ምርጫ ስራንን በተመለከተ ከጸጥታ ጋር በተያያዘ መከላከያና ሌሎች ጸጥታ ኃይሎች በጋራ የሚሰሩ ነው የሚሆነው። ይህን መስራት የሚያስችል ዝግጅትም ተደርጎ እየተሰራበት እንዳለ ነው መግለጽ የሚቻለው። በእርግጠኝነት በጸጥታ ችግር ምክንያት የሚደናቀፍ ምንም አይነት የምርጫ ጣቢያ እንደማይኖር ከወዲሁ መግለጽ ይቻላል። ምርጫውን ለማስፈጸም በዝግጅት ላይ የሚገኘው ቦርዱ የሰላምና ጸጥታ ስራ በዋናነት የመንግስት ቢሆንም የሁሉም ወገን መልካም ፍላጎት፣ ቅንጅትና በጋራ መስራት ይጠይቃል ብለዋል።